ተረከቡ አለው። ሰፋ አድርጉልኝ። ተረከቡ ተረከቡ ተረከቡ። አንድ ጊዜ ሰፋ አድርጉልኝ። አባቶች አንድ ፎቶ ይነሱና እንሰነባበታለን። ትንሽ እቺ ሰፋር ብሉ ካሜራማን ጫባታችሁ። አዎ ትንሽ አዎ ወይ ወደፊት እንደምንና እንግዲህ ወጣቶ ሲጋ ያላችሁ እነሱ ሲሄዱ እንሰጣችኋለን እድሉ ወደ ኋላ ሁሉ ላይ እንሰጣችኋለን እድሉ የእናንተ እንሰጣችኋለን። ትንሽ የደጋችሁን ካሜራ ያዛችሁ ስቲል ተሰባ አድርጉና
አልኩኝ አልሰሙኝም። የለም አገፋሪ ከተሾመማ ገፋም ያደርጋል። እንዳትቀየም ብዙ ነው። ስለዚህ አስተናባሪዎቹ ካሜራማኖቹም ትንሽ አንተ ከመሀል ሆነህ የሚያሰጠው ነገር ነው። እሺ ይገባል። እዛ ጋር አይመች ግን እዛ ጎን ነው። አይ አጭር መልእክት ነው ለሁላችሁም። በመጀመሪያ ብፁዓን አባቶች እንኳን ደህና መጣችሁ። በሰላምና አንድነት ጉባኤው ስም ነው። በእውነቱ ደስ ብሎናል። የአባቶችን መምጣት በጉጉት እንጠብቅ ነበር። አብራችሁ የመጣችሁ ሌሎችም የሰላሙ የጉባኤው አባላትም እንኳን ደህና መጣችሁ ላለው። እዚህ ደግሞ ከጠዋቱ ጀምሮ በትዕግስት ለመቀበል ስጠብቁ የነበራችሁትም በእውነቱ ከፍ ያለ ምስጋና እናቀርባለን። ምንም እንኳን የጉዳዩ ባለቤቶች ቢሆኑም ብፁዓን አባቶች በውጭ ሲኖዶስ በኩል ያሉት አቀባበሉ ላይ ቀድመው በመገኘት አንድነቱን ፍቅሩን ከኤርፖርቱ ላይ በመጀመራቸው በዚህ በጣም እጅግ ደስ ይለናል። በውጭ ሲኖዶስ በኩል የተገኛችሁ ብፁዓን አባቶች እጅግ እናመሰግናለን። የሰሜን አሜሪካ የማህበረ ካህናት አንድነት በእውነቱ አንድነቱ ውጤት እንዳለው የሚታየው
ራሳችሁ ተጠራርታችሁ እዚህ ላይ ለመቀበል ሌሎችንም ዝግጅት አድርጋችሁ መገኘታችሁ የገዳማት የአድባራት አስተዳዳሪዎችን በእውነት እናመሰግናለን። የሰንበት ትምህርት ቤት አባላት፣ የማህበረ ቅዱሳን አባላት ሁላችሁም በእውነቱ እጅግ ደስ ነው። ሁላይ ማንም ጠሪ አልነበረም፣ ግን በራሳችሁ ጊዜ ይህንን ኢንፎርሜሽን ስትሰሙ በራሳችሁ ተነሳስታችሁ ነው መጥታችሁ ለመቀበል ይህን የደመቀ በዓል ያደረጋችሁት፣ እናመሰግናለን። በዚህ ጉባኤ ላይ በዚህ አቀባበል መርሃ ግብር ላይ የውጭ የውስጥ ሳይባል ገለልተኛ ሳይባል ሁሉም በአንድነት ነው የተገኙት። ሁሉንም እናመሰግናለን። የዚህ አቀባበል መርሃ ግብራችን እዚህ ላይ ነው የሚጠናቀቀው። ምናልባት እንግዲህ ብፁዓን አባቶች ተመካክረው የህዝብ አንድ አዳራሽ ላይ አግኝተው ደስታውን የሚገልጽበት ሌላ መንገድ ይኖራል። ይሄ በብፁዓን አባቶች ምክክር የሚወሰን ነው። የዛሬው አቀባበል ግን እዚህ ላይ ይጠናቀቃል ማለት ነው። አባቶች በጸሎት ከጨረሱልን በኋላ ቀጥታ አባቶች ወደ ሆቴል ነው የሚሄዱት። ስለዚህ ወደ ሆቴል የተዘጋጀ መኪና አለ። ሌሎች አቀባበል ላይ የተገኛችሁ እዚሁ ላይ አባቶች ቡራኬ የተቀበላችሁ 10 ቀን ነው የምንቆየው። በተለያየ መንገድ ከአባቶቹ ጋር መገናኘት፣ የተለያየ ፕሮግራም ይኖረናል። በእውነት አባቶቻችን አያሳፍሩንም። አንድ ሆነው የደስታ ጉባኤ ይኖራል። ስለዚህ አሁን እንደው እነሱ የሚገልጹበትን ቋንቋ ነው የምንጠብቀው እንጂ እኛ በውስጣችን እግዚአብሔርም ጊዜውን የፈቀደ ስለሚመስለን የሁሉንም እንባ ተቀብሏል ብለን እናምናለን። ስለዚህ በተለያየ መንገድ አባቶቻችሁን ታገኛላችሁ፣ ይባርኳችኋል። በዚህ መልኩ እንድትረዱን ነው። አመሰግናለሁ። አሁን ብፁዓን አበው ሊቃነ ጳጳሳት ተመካክረው ጸሎት አድርገውልን አቀየሩም የተጓዙት አባቶችም ወደ ሆቴል መውሰድ ይኖርብናል። አመሰግናለሁ። የማረነ ይሳለን ለማቱን ባህነ ኩዳውን በትግስት ውስልን የቸርነቱ ስራ ይስራለን። እግዚአብሔር ባርካቸው። ልጆቻችን ከሩቁም ከቅርቡም ተሰብስባችሁ የቤተክርስቲያናችንን የአንድነታችንን ምስጢር አስተጋብታችሁታል። በጣም ደስ ብሎናል። ቅድም እንደተነገረው የሚያጠግብ እንጀራ ከምጣዱ ያስታውቃል ነው። እንደዚህ ተሰባስባችሁ ምን ያህል ጉጉት እንዳላችሁ ነው። ለሰላሙ፣ ለአንድነቱ፣ ለቤተ ክርስቲያን ዓላማ ምን ያህል ጉጉት እንዳላችሁ የሚያሳይ ነው። እግዚአብሔር አምላካችን ኢትዮጵያን መቼም ልማዳቸው አንድነትን ይወዳሉ። ተፋቅረው የመኖር አብሮ መብላት፣ አብሮ መጠጣት ልማዳቸው ነው፣ ስርዓታቸው ነው። ይሄ የተለመደ ስራ ስለሆነ ይህን ትልቅ ቁም ነገር ደግሞ በአንድነት ሆነን ብንገኝ እግዚአብሔር ይረዳናል። የልብናቸው ትርታ ያዳምጣል። ከሱ የሚሰወር የለም። እንዲረዳን በአንድነት ሆነን አባቶቻችን እንቀበልላቸው። እዚህ ቦታ ድረስ ተጉዛችሁ መጥታችሁ ይህን የደመቀ በዓል አድርጋችሁታል። እግዚአብሔር የደመቀውን ነገር ይስጣችሁ፣ በረከቱን ያብዛላችሁ፣ በጸጋ ላይ ጸጋ ያድላችሁ። እግዚአብሔር የመጣንበትን ዓላማ ይህን መንፈሳዊውን ስናዝንበት ስናለቅስበት የነበረውን እሱ የሚሳነው ነገር የለምና በቸርነቱ አከናውኖ ፍጹሙን ደስታ ያሳየን፣ የቸርነቱ ስራ ይስራልን፣ በሰላም ያሳድረን። አቡነ ዘበሰማያት ነው። ወእግዚእ ኢየሱስ ክርስቶስ ስለ ኃጢአቴ ወኃጢአተ ኩሉ ሕዝብከ ማይሰራ ኃጢአት እግዚአብሔር ይፍታ። ይቅርታ፣ አንድ እንደው ያላመሰገንኩት ክፍል ስላለ ነው። የኢትዮጵያ ኤምባሲ በዚህ በአሜሪካ ያለው ጉዳዩን በዋና ባለቤትነት በፍቅር በሃይማኖታዊ ቋንቋ በመያዝ ከመጀመሪያው ጀምሮ ከፍተኛ እገዛ ነው ለሰላምና ለአንድነት ጉባኤው። ለአባቶችም ደግሞ የተለየ ፍቅር ነው የሰጡት። ዛሬም ደግሞ ክቡር አምባሳደር በጣም የተለየ ሀገራዊ ጉዳይ ቢኖርባቸው ምክትል አምባሳደሩ አቶ ረታ ቀድመው ተገኝተው ነው አቀባበል ያደረጉ። እነሱንም በእውነቱ በምስጋና ሁላችንም አንድ ሆነን እናመስግን።
እግዚአብሔር ይስጥልን። ይሄን ለማስተላለፍ አመሰግናለሁ። መምህር ወደዚህ በዚህ በኩል ነው መውጫው። መኪናዎች ተመድበዋል። እንግዶች ሌሎቻችሁ መስቀል እየተባረካችሁ እንድትሄዱ አባቶችን ወደ ተመደቡበት መኪና እናስገባለን። አመሰግናለሁ። Let's go.